በቃ ከልባችሁ ይጀምራል ይሄንን ነገር አልፈልግም የምትሉት ነገር ከጤና ጋር የተያያዘ ሊሆን ይችላል ከስራ ጋር የተያያዘ ሊሆን ይችላል በትዳራችሁ ላይ ያለ ማንኛውም ነገር አልፈልግም የኔ አይደለም ይሄ የምትሉት ነገር ግን እናንተ ቤት ውስጥ ያለ ግን በህይወታችሁ ላይ ያለ ግን ይዛችሁ ወይም ተሸክማችሁ የምትዞሩት ችግር በቃ አሜን በቃ አሜን ዘጋ በቃ አሜን ማላከባቢ በቃ አያችሁ እግዚአብሔር በቃ ካለ በኋላ የመጀመሪያው ቀጥሎ እስከት ነው ሂዱ ያላችሁ በአረባም በደጋም በቆላም በደቡብም እስከ ባህር ዳር ወዳለው እስከ ባህር ዳር ወዳሉ ወደ ከናናውያን ምድር ወደ ሊባኖስም እስከ ታላቁ ወንዝም እስከ ኤፍራጢስ ድረስ ሂዱ እነሆ ምድርቱን በፊታችሁ አድርጌያለሁ እንደዚህ ቁጭ አድርጌያለሁ ግቡ ምድርቱን በፊታችሁ አድርጌያለሁ ግቡ ኢየሱስ ጌታ አሜን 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 ምድርቱን በፊታችሁ አድርጌያለሁ ምን በሉ ግቡ ግቡ በዚህ ኮንፈረንስ የማውጀው ትናንትና ተወጣለ ብያለሁ ዛሬ ደግሞ በቃ ብያለሁ የነገ ይቀጥላል ዛሬ ግን በበቃ ነው የምናገረው በቃ ካላችሁ እንደዚህ ይሆናል መሄድ ተጀምራል እግዚአብሔር አንዳንዶቻችሁን ድንገት አንኳኩቶ ያነቃችኋል መነሳት ይሆንልሃል ቬለሴ ፔቬኒያ በኢየሱስ ስም ይበቃል በህይወታችሁ ላይ ያለው የማትፈልጉት ነገር ሁሉ ይበቃል አለኩ አንድ የማትፈልገው ነገር አልፈልግም ይያልክ ግን ካንተ ጋር አብሮ የሚኖር እሱ ጉዳይ ይበቃል የእግዚአብሔር ቃል ከሰማይ ከመጣ ፕሮሰስ የለው እንደ ሰዎች ቃል አይደለም የእግዚአብሔር ቃል እንድታውቁልኝ ምፈልገው የእግዚአብሔር ቃል እንደ ሰዎች ቃል አይደለም ሰው ሲናገር ሂደት አለው እግዚአብሔር ሲናገር ምንም አይነት ሂደት የለውም ፕሮሰስ የለውም ይሁን አለ ሆነ ገና ዘፍጥረት ምዕራፍ 1 ቁጥር 3 ላይ ይሁን አለ ሆነ አጭር ነው እግዚአብሔር ይሁን ስል ሁሉ ሆነ አሜን ነው ወይ ጊዜ የለኝም ቢዚ ነኝ አልችልም ያለ ፍጥረት የለም ይሁን ስል ሰማይ ምድር ካለመኖር ወደ መኖር ይሄ ቃል በህይወታችሁ ላይ እየሰራ ነው አሜን አሜን እየሰራ ነው አሜን በቃ ካለ ያበቃል ሃሌሉያ ሮቬሴ ካቲያና በቃ ካለ ያበቃል እግዚአብሔር መስራት የሚጀምረው እግዚአብሔር ጣልቃ የሚገባው መቼ ነው ባለቀ ሰዓት ሃሌሉያ አቅማችሁን ዕውቀታችሁን ያላችሁን ነገር ሁሉ አዋጣችሁ ስትጨርሱ ጭንቅላት ውስጥ ያለው ዕቀት በሙሉ ሲያልቅ ኪስ ውስጥ ያለው ገንዘብ ሁሉ ካለቀ በኋላ ያሉ ሰዎች ሁሉ አዋጥቶ ያንን ነገር ማድረግ ሳይችሉ ሲቀሩ እግዚአብሔር ይመጣል በቃ እያለ ይመጣል አሜን በዚህ ቃል የብዙ ሰዎች ንግድ ሲስተካከል ያለ አሜን በዚህ ቃል የብዙ ሰዎች ጤና ሲስተካከል ያለ በዚህ ቃል የብዙ ሰዎች ግር ሲፈታ ያለ አሜን በዚህ ቃል የሰዎች ህይወት ሲቀየር ያለ አሜን አሜን በቃ አላለው አሜን በቃ አላለው አሜን ሬቫ ሶፕራቫንታ አሜን ነው ወይ በቃ አለ እግዚአብሔር ከላይ ሆኖ ወደ ምድር ምንድነው ያለው በቃ ሃሌሉያ በቃ አሜን የነገስታት ንጉስ የጌቶች ጌታ ከላይ ሆኖ በቃ በዚህ ተራራ የተቀመጣችሁት በቃ ተመልሳችሁ ምን በሉ ተጓዙ መንገደኞች
መንገደኞች አሜን ተጓዦች አሜን ተጓዦች አሜን ንገረው አጠገብ ያለውን ሰው አንተ ተጓዥ ነህ ተስፋ ትቁረጥ ተጓዝ ይልሃል እግዚአብሔር ተጓዝ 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 በደምም ሙኝ እግዚአብሔር ለእስራኤላውያን ሲናገር ሁሉም በድካም መንፈስ ተውጦ ከዚህ በኋላ ጉዞ የለም ምክንያቱም ሲሞክሩ ተደናቅፎ ሲወድቁ ሲሞክሩ ተደናቅፎ ሲወድቁ ሲሞክሩ ሲከለከሉ ሲሞክሩ ሲከለከሉ ለብዙ ዘመን የኖሩ ናቸውና ፋይናሊ ሁሉም ሰው ልብሱን አውልቆ ተጥቁን ፈቶ ጫማውን አውጥቶ በተኛበት ሰዓት እግዚአብሔር መጣና ተነሱ አሜን ተነሱ ልትጓዙ ነው ተመልሳችሁ ምን በሉ ተጓዙ እንደባለፈው አይደለም የዛሬ ጉዞ በቃል ስለሆነ ተወርሳለ አሜን በቃል ከሆነ ትገባለ አሜን በቃል ከሆነ ትይዛለ አሜን ማንንም ላይከለክል በእግዚአብሔር ቃል ልትጓዝ ነው አሜን አሜን በጣም በኃይል የሚነሱ ሰዎችን አዩ በጣም በኃይል የሚቆሙ ሰዎችን አዩ በጣም በኃይል የሚራመዱ ሰዎችን አዩ ሜላቫሴ ፕሬቬንታ በጣም በኃይል የሚቆሙ ሰዎችና ያሉ እግዚአብሔር እንዴት እንደሚሰራ ታውቁ ልባችሁ ውስጥ ያለው ነገር ሌላ ነው ትናንት ወዲያ እንደዚህ ተከልክ ይያለው እንደዚህ ሆኛለው ምትሉ ሰዎች የእግዚአብሔር ቃል ፍሬሽ ነው በኃይል ነው የሚመጣው ሲመጣ የናስ ደጅ ይሰበራል የብረት መወርወሪያ ይቆረጣል ተራሮች ትክክል ይሆናል አሜን ይሆናል እግዚአብሔር የተናገረው የመጀመሪያው የተቀመጣችሁት በቃ አሜን ይሄ ቃል በጣም ነው ደስ የሚል እኔ አዲስ አበባ ክራይስት አርሚ ውስጥ የአመቱ መግቢያ ከ2014 ወደ 2015 ስንሸጋገር የተናገርኩት ቃል ነው በቃ ብዬ ነው የተናገርኩት አሜን በቃ ያልኩት ቃል እኛ ቤት የፈጠረው ይሄ ነው የማይባል በቃስል እጥረት በቃ አሜን በቃስል መቆም በቃ አሜን በቃስል መቀመጥ በቃ አሜን በቃስል የሆነ ድንበር ሰፋ አሜን በቃስል ጉቶ ተነቀለ አሜን በቃስል እግዚአብሔር ሰዎችን ማስገዛት ጀመረ አሜን አረ በቃ አላለው አሜን እዚህ ጉባኤ ውስጥ ከዚህ ቃል ጋር እንደዚህ የሚገነኝ ሰው አየሁ ሬቮሴ ፕራቫኔ ሄራባባ በእውነትላችኋለሁ ሩቅ አይደለም ከዛሬ ጀምሮ በእነዚህ 7 ቀናት ውስጥ የብዙ ሰዎች ጉዳይ አሜን አንድ ቦታ ወደ ሌላ ቦታ ሲቀሳቀሳዩ እንደዚህ ሲለወጣዩ አሜን ለውጥ ሲሆና ያለው አሜን ድጋምልኝ አጠገብ ያለውን ሰው በቃ በቃ የተቀመጥክበት ዘመን ይበቃል አሁን ተንቀሳቀሳለ አሜን ታገለግላለ ትሰራለህ ትሮጣለህ ትሄዳለህ ትገባለህ ትይዛለህ አሜን ነው ወይ አሜን ሃሌሉያ አሜን እንደ እግዚአብሔር ቃል ነው በህይወታችሁ ላይ ማውጆ እግዚአብሔር በቃ ካለ በቃ ነው ምንም ጥያቄ የለው በቃ ካለ በቃ አንድ ነገር ልበራችሁ ሃሌሉያ የእግዚአብሔር ቃል የምትፈልገው ነገር ይዞ አይመጣም የምትፈልገው ነገር ይሆናል ያልኩት ነገር ያገኘኝ ሰው አለ የእግዚአብሔር ቃል የምትፈልገው ነገር ወደ አንተ ይዞ አይመጣም የምትፈልገው ነገር ሆኖ ይቀየራል አሜን በጣም ብዙ ሰው ሩቅ ነው ከኔ ያለው እና የተወሰኑ ሰዎች እንደሚግባቡ አይ ፊል በመንፈሴ ላይ ነው የሚሰማኝ እናንተ ተቀበሉ አሜን የእግዚአብሔር ቃል የምትፈልገው ነገር ሄዶ ይዞ አይመጣም እሱ አንተ ቤት ያ የምትፈልገው ነገር ሆኖ ይቀየራል አሜን ኦኬ እሺ እግዚአብሔር ይሁናል አይደል ገና በፍጥረት መጀመሪያ ላይ ሰማይን ምን አለ ይሁናል አይደል ምንድነው ያለው ይሁን አለ ይሁን ስል ይሁን ያለው ምንድነው ቃል ነው እግዚአብሔር ቃል ተናገረ ይሁን ስል ምንድነው ቃል ነው እና
ይሁን ያለው ቃል ይሁን የሚለው ቃል የሆነ ቦታ ሄዶ ሰማይን ይዞ አይደለም የመጣው ቃሉ ሆነ አሜን ምን ሆነ ሰማይ ሆነ ምን ሆነ ምድር ሆነ ይሁን የሚለው ቃል ሰማይ ሆኖ ተዘረጋ ይሁን የሚለው ቃል ምድር ሆኖ ተዘረጋ ይሁን የሚለው ቃል ተራራ ሆኖ ቆመ ይሁን የሚለው ቃል ወንዝ ሆኖ ፈሰሰ ይሁን የሚለው ቃል ዱር ሆነ ጫካ ሆነ ይሁን የሚለው ቃል ሁሉም ሆነ ቃል ነው ይሆነው አሜን ነው ወይ ወላጆ ይሄ ሰማይ ቃል ነው ቃል ነው ይሁን አለ ሆነ ምንድነው የሆነው ቃል ነው የሆነው እግዚአብሔር የተናገረው ቃል ሆነ ዛሬ ምሽት አንድ ሰበር አዋጅ አለ በሕይወታችሁ ላይ የእግዚአብሔር ቃል ይሆናል አሜን አጠገብ ያለው ሰው ያዘውና አንተ ቤት የእግዚአብሔር ቃል ይሆናል የእግዚአብሔር ቃል ይሆናል አንተ ቤት የእግዚአብሔር ቃል ይሆናል የእግዚአብሔር ቃል ይሆናል አሜን ነው ወይ አሜን ቬኒያ ሶፕራሻ አሜን የእግዚአብሔር ቃል ይሆናል አሜን ልድገምልህ የእግዚአብሔር ቃል ይሆናል አሜን አንተ ቤት የእግዚአብሔር ቃል ይሆናል አሜን ለአንድ ሰው ቤት ይሆናል አሜን ለአንድ ሰው መኪና ይሆናል አሜን ለአንድ ሰው ኑሮ ይሆናል አሜን ለአንድ ሰው መንገድ ይሆናል አሜን ለአንድ ሰው መኖሪያ ይሆናል አሜን ለአንድ ሰው የሆነ ነገር ሆኖ ይቀየራል ሆነ ሆነ እኮ ነው የሚለው ይሁን አለ ሆነ ነው የሚለው የሆነው ቃል እኮ ነው ቃል ሄዶ የምትፈልገው ነገር ይዞ የሚመጣ ጉዳይ አይደለም የሚሆን ነገር የእግዚአብሔር ቃል ይሆናል እኔ ቤት ይሆናል ገንዘብ ሲሆን አይቻለሁ ልብስ ሲሆን አይቻለሁ ስም ሲሆን አይቻለሁ ሞገስ ሲሆን አይቻለሁ ክብር ሲሆን አይቻለሁ ህዝብ ሲሆን አይቻለሁ የእግዚአብሔር ቃል የማይሆን ነገር የለም የእግዚአብሔር ቃል